ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾ የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። ዛሬ ስለ ኮሮና ቫይረስ እናወራለን። ባለፈው ሳምንትም ይህንኑ ግንዛቤ ለመስጠት እዚህ አንድ እንግዳ ጋብዤ የላችሁ ነበረ። አሁንም እንግዳ አለኝ። ኮሮና ቫይረስ እንግዲህ መነሻው ተብሎ የሚገመተው ከቻይና ዋን ግዛት እንደተነሳ ይገመታል። ከእንስሳት ገበያ ከነበረበት ስፍራ ላይ ተነስቶ ዓለምን በሙሉ እያዳረሰና ዓለምን በሙሉ እያሸበረ ያለ ወረርሽኝ ነው። ጉንፋን መሳይ ወረርሽኝ ነው። ይህ ወረርሽኝ በዓለም በሙሉ እየተስፋፋ ነው። የዓለም መሪዎች ሲናገሩ እንደሰማችሁት በሙሉ ከቫይረስ ጋር ጦርነት ላይ ነን እስከ ማለት ድረስ ያደረሰ ዓለምን በሙሉ እያተራመሰ ያለ ኢኮኖሚውን፣ ማህበራዊ መስተጋብሩን እና ጤናውን በሙሉ እየጎዳ ያለ ቫይረስ ነው። ቀለም፣ ዘርና ጾታ፣ እድሜም እንደማይለይ ይታወቃል። እንግዲህ ኮሮና ቫይረስ እስከ አሁን ድረስ ምንም አይነት መድኃኒት ወይም ክትባት አልተገኘለትም። እንግዳ አለኝ። እንግዳዬ ቀድሞ የኦሮሚያ ብሔራዊ ክልላዊ መንግስት የጤና ቢሮ ኃላፊ ነበሩ። አሁን የጤና ሚኒስትር ዴኤታ ሆነው እያገለገሉ ነው። ዶክተር ደረጀ ድጉማ ይባላሉ። ኮሮና ቫይረስ በአገራችን ምን እየሆነ ነው? በአፍሪካስ ያለው ቁጥር እንዴት እየሆነ ነው? ቀጥሎ ያሉ 2 ሳምንታቶች ምን ይመስላሉ? ቀጥሎ ያሉ 2 ወራቶች እና ከዛ ባለፈ ያሉ ወራቶች ለኢትዮጵያ ምን አይነት ስጋት አላቸው የሚለውን እዚህ ጠርቼ አነጋግሬያቸዋለሁ። ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። እሺ ዶክተር፣ እንኳን ደህና መጡ። እንግዲህ እዚህ ጋበዝኩት እርስዎን ሰሞንኛ ወሬ ስለሆነው ዓለም በጣም እየተሸበረችበት ስላለው ስለ ኮሮና ቫይረስ ለማውራት ነው። ዓለምን ሲያዩት በጠቅላላው እንደው ያለችበትን ሁኔታ ሲያዩ ምን ይረዳሉ? ቀጥሎስ ደግሞ እንደ አፍሪካ ጠዋ ምንድን ነው? ቤቴ እንዲሁም ደግሞ የኤልቲቪ ቤተሰቦች እንግዲህ ኤልቲቪ እውነቱን ለመናገር በኮሮና ላይ እንዲሁም ደግሞ ሌሎች የጤና ጉዳዮችና ብዙ የማህበረሰብ ጉዳዮች ላይ ሰፊ ትንታኔና ሰፊ ውይይቱን የምታደርጉት ጥሩ ነው። እኛም ደግሞ ጤና ጥበቃና ራሴ ወክዬ መጥቼ በተለይ ከኮሮና ጋር የተያዘ ነገር ሲገልጽ ደስታ ነው የሚሰማኝ። እንግዲህ እንደሚታወቀው የኮሮና ቫይረስ ወረርሽኝ ከማርች 11 በኋላ ዓለም አቀፍ ወረርሽኝ ወይም ደግሞ ፓንዴሚክ ሆኖ በዓለም ጤና ድርጅት እንግዲህ ተሰይሟል። ዓለም አቀፍ አስከፊነቱን በጣም እየታየን ያለው የጤና ቀውስ ብቻ ሳይሆን የፖለቲካ ቀውስ፣ የኢኮኖሚ ቀውስ እና በአጠቃላይ የማህበረሰብ ቀውስ እየሆነ ነው ያለው ማለት ነው። ጉዞውን ከውሃን ቻይና ያደረገ እንግዲህ አሁን ሁሉ ኮንቲነንቶች ጋር ደርሷል ማለት ነው። ይሄ የሚያሳየን በአንድ በኩል ዓለም በግሎባላይዜሽኑ በተለያየ መንገድ አንድ መንደር መሆኗን በደንብ ያሳየናል ማለት ነው። የሆነ ቦታ የተነሳ በሽታ፣ የሆነ ቦታ ያለ ችግር በአጭር ጊዜ ውስጥ እንደ ሰደድ እሳት ምን ያክል መሄድ እንደሚቻል ማየት ይቻላል ማለት ነው። ከዚህ በፊት ዓለማችን እንዲሁ አይነት 2 አይነት ፓንዴሚኮች ወይም ደግሞ ዓለም አቀፍ ወረርሽኝ አይታለች። በተለይ ሳርስ የሚባለው እንዲሁም ደግሞ መርስ የሚባሉ ተመሳሳይ ቫይረሶች ናቸው እና የወደፊት እጣ ፈንታችንም የሰው ልጆች በእንዲህ አይነት በተለይ በጉንፋን መሰልና በቫይረስ የሚተላለፉ በሽታዎች የዓለማችን ስጋት እንደሚሆኑ ይታወቃል። እንግዲህ በአጭር ጊዜ ውስጥ አሁን ዳታዎቹ እንደሚያሳዩት በዚህ ቀን እስከዚህ ሰዓት 381 ሺህ ሰዎች በላይ ነው በዚህ በሽታ የተያዙት። ከዚህ ውስጥ እንግዲህ 16,500 ሞቷል ማለት ነው በዓለም አቀፍ ደረጃ። እንግዲህ ከቻይና አሁን እየተቆጣጠረች ነው። ቀጥሎ ወደ አሜሪካ፣ ወደ ኢሮፒያን ካንትሪስ፣ እነዚህ ደግሞ ምስራቅ ቅርብ ምስራቅ ላይ በጣም የተስፋፋ ነው ያለው። ወደ አፍሪካችን ስንመጣ እንግዲህ ቅርብ ነው ወደ አፍሪካ፣ ወደ በኋላ ላይ ነው የመጣው። ይሄ የራሱ መልካም ነገርም ክፉ ነገርም አለው ማለት ነው። ሌሎች ሀገሮች እየተቆጣጠሩ አፍሪካ ውስጥ ከቀረ መጀመሪያውም ከዓለም ትንሽ ራቅ ያልና የተለየንን ጭራሽም ልንዘነጋና ከዓለም ልንለይም እንችላለን ማለት ነው። በመጥፎ ጎኑ በደንብ አይቶ መስራቱ አስፈላጊ ነው የሚሆነው። እስካሁን እንግዲህ 43 ሀገራትን ነካክቷል። ቁጥሩ የተለያየ ቢሆንም ደቡብ አፍሪካ፣ እነ ቱኒዚያ፣ እንደ ግብፅ፣ ኢጅፕት፣ ግብፅና አልጄሪያ ሰፊውን ቁጥር ይይዛሉ። ሞቶችም እስከ 40 ድረስ ሞቶች ተመዝግበዋል። ከዛ እንግዲህ 1400 ኬዝ ነው በአጠቃላይ እንደ አፍሪካ
ወደ ኢትዮጵያም ስንመጣ እንግዲህ በተመሳሳይ እስከ ከሰዓት አሁን 12 ኬዞች ነው ጧት 11 ነበር ከሰዓት 1 ኬዝ ፖዚቲቭ ተገኝቷል 12 ኬዞች ሆነዋል ማለት ነው በአጠቃላይ ስናይ ከሌሎች አገሮች የሚነሱ ችግሮች ወደ አፍሪካ እንዴት እንደሚመጡ ሌላ ሀገር ተሸከመው ነገር ደግሞ አፍሪካ ምን ያክል ሊሸከም ይችላል ብለን ስናስብ ጉዳቱ የከፋ እንደሚሆንና በአለም ውስጥ አንድ ቦታ የሚነሳ ነገር በቀላሉ በተለይ የማይችሉና አቅም የሌላቸውን አፍሪካ ውስጥ ያሉትን ሀገራት ሊደፈጥጥ እንደሚችል የሚያሳይን ክስተት ነው ማለት ነው አመልካም እንግዲህ ወደ ዋዳ ወደ ሀገራችን መለሳለን የኮሮና ቫይረስ ገና ሆኖ ግልጽ ለማድረግ ምናልባት ሰዎች ቢሰልቻቸውም ይሰልቻቸው እንጂ እየደጋገምን ከመናገር አንቆጠብም ኃላፊነትም ስለሆነ ነው የኮሮና ቫይረስ ወይም ኮቪድ-19 ተብሎ ሲያመት ተጠው ይሄ ወረርሽኝ ባለም በጣም በፍጥነት እየተስፋፋ ያለው ቫይረስ ምንድነው ባህሪው የትኛውን አካል ያጠቃል አው ጥሩ እንግዲህ እንደሚታወቀው ቫይረሶች በአጠቃላይ ቫይረስ ባል እንግዲህ መጀመሪያ ቫይረስ ማለት በአይን የማይታዩ ደቃቅ የሆኑ ዋሳቶች ናቸው እንደ አይነት ነገሮች ለአምባምስት ይከፈላል በባዮሎጂ ትምህርታችን እንደምናቀው ቫይረሶች አሉ ባክቴሪያ አሉ ፕሮቶዞዋ የሚባሉ ፈንገስ የሚባሉ እንደዚህ አሉ ማለት ነው ከዚህ ውስጥ በተለይ ቫይረስ በጣም የተለየ ባህሪ ያለው ማይክሮኦርጋኒዝም ነው በሞትና በህይወት መካከል ያለ ማይክሮኦርጋኒዝም ብለን ማስቀመጥ እንችላለን ማለት ነው የሞተ ነገር ላይ ሲቀመጥ ይሞታል ሞቶ ይቀመጣል ምንም ነገር ሳይቀየር ለብዙ ጊዜ እንደ ሞተ ነገር እንደ ድንጋይ ሊቀመጥ ይችላል ማለት ነው ጤናማ ነገር ወይም ደግሞ ህይወት ያለው ነገር ላይ ሲመጣ ግን እንደገና ህይወትን ይዘራል አሁን እነዚህ ቫይረሶች አቧራ ላይ ሲቀመጡ የሆነ ቦታ ላይ ሲያርፉ ሞቶ ሊቆዩ ይችላሉ የሚመች ሁኔታና የሚመች ሌላ ሪዘርቮየር ወይም ደግሞ የሚመች እንስሳ ሲያገኙ ደግሞ ራሳቸውን ማራባት ይጀምራሉ ማለት ነው ኮሮና ቫይረስ መጀመሪያ የተገኘው አሁንም በደንብ የተጠናን ያለው የሌሊት ወፍ የሚባሉ እና ሌሎችም ደግሞ ከወፍም ባሻገር ሌሎች ከወፍ ዝርያ ጋር የሚዛመዱ ዝንጀሮዎች ላይ እባብ እነዚህ መሬት ላይ የሚፈዋቀቁ አጥቢዎች ላይ ቫይረሱ ይኖራል ኖርማሊ እነሱ ላይ ምንም የተለየ ችግር አያመጣም ይኖራል ከነሱ ጋር አይጎዳቸውም እነሱን በተለይ የሌሊት ወፍ ላይ ምንም አይጎዳትም እንደውም ጥቅምም አላት ለሌሊት ወፍ የሚባል ጥናቶች እየመጡ ነው ያሉት ግን ሰዎች አላግባብ ንክኪ ከነዚህ እንስሳ ጋር ባደረጉ መጠን ወደ ሰው ይተላለፋል በንክኪ ማለት ነው ሰው ላይ ግን ስመጣ በጣም አደገኛ ነው ይሄ ቫይረስ ይሄ ቫይረስ ምልክቱ ከሌሎቹም ጋር አሁን ሳርስ ከሚባለው ሜርስ ከሚባለው እነዚህ ጉንፋን ከሚያስዙ ቫይረሶች ጋር ከ90% በላይ ተመሳሳይነት አላቸው ይሄ ቫይረስ ግን ልዩ የሚያደርገው ሶስት ነገሮች አሉ አሁን በጥናት እንግዲህ ወደፊት ቫይረሶች ካውንት ተጠንቶ አላለቀም በየቀኑ ከ10 እስከ 20 አዳዲስ ጥናቶች እየመጡ ነው ከዚህ ቫይረስ ጋር የተያያዘ ለዓለም አዲስ ክስተት ነው ብለን መውሰድ ይቻላል ማለት ነው ዓለማችን ካስተናገደቻቸው ተላልቅ ነገሮች ይሄ አዲሱ አንዱ ክስተት ነው ብሎ ይታሰባል ከዚህ በኋላም እንዲህ አይነት ነገር ላይ መጣም ይችላል ብሎ የሚያስቀምጡ ተንታኞች አሉ በተለይ በ2008 የዓለም አቀፍ የፋይናንሻል ክራይሲስ ከዛ በኋላ ዓለማችን በአስቸጋሪ ሁኔታ ያስተናገደች ያለ መሆኑ ይታወቃል ቻይና ውስጥ አሜሪካ ውስጥ ኢኮኖሚያቸው በጣም ወደ ኋላ እየተመለሰ ነው ላለፉት 40 አመት ያልተነቃነቀ የቻይና ኢኮኖሚ አሁን ኔጌቲቭ ኮንትራክሽን ውስጥ ገብቷል ማለት ስለዚህ ከባድ ከሰተ ነው ይሄ ቫይረስ እንግዲህ የሚያጠቃው መጀመሪያ የሚተላለፈው ከሰው ወደ ሰው በንክኪ ነው የሚተላለፈው እንግዲህ በኮ ነገሩ ማውራትም ጥሩ ነው የሚሆነው እንደው በትንፋሽ እንደሌሎቹ ቫይረስ የሚተላለፍ ቢሆን በቀላሉ ከባድ ነበር የሚሆነው አሁን ግን እስካሁን ሳይንሶች እንደሚሉት ሰው ይሄ ቫይረስ ያለበት ሰው አፍንጫውን ከነካ በኋላ ከሌላ ሰው ጋር ሲጨባበጥ ወደዛ ሰው ይተላለፋል ያ ሰው ደግሞ የግድ ከተጨባበጠ በኋላ አፍንጫውን አይኑን አፉን ከነካ ነው ወደሱ የሚገባው በተለይ በአፍንጫና በአይን በቀላሉ ይገባል ማለት ነው ብዙ ቫይረሶች እንዲህ አይነት አመላላቸው ከገባ በኋላም እንግዲህ ዶዙም ትንሽ ጨመር ማለት አለበት መራባት ለመጀመር ሌሎች ቫይረሶች ከአንገት በላይ ነው የሚጎዱት ይሄን ግን ለዩ የሚያደርገው እስከ ሳምባ ድረስ ከታች ይደርሳል ማለት ነው ለዚህ ነው ብዙ ሰዎች ሰዎች ይታሙ የማይተርፉት ከጉንፋን ቫይረስ የሚለየው ይሄ ነው አንዴ እንግዲህ ምልክቶቹ ራስ ምታት በጣም ይኖራል ትኩሳት 98% የተያዙ ሰዎች ትኩሳት ነው ላቸዋል ለዚህ ነው በትኩሳት በቀላሉ መለየት የምንችለው ብዙ ሚስ አናረግም በትኩሳት ማለት ነው ከዛ ውጪ ያው በጣም ሰፋ ሲል ደግሞ የመተንፈስ ችግሮች ሰው መተንፈስ አይችልም ከዛም አለፍ ሲል ኩላሊት ፌል እንዲያደርግ ያደርጋል ከዛ በኋላ ደግሞ መልቲ ኦርጋን ፌለር ይባላል ኩላሊት ሳምባ ጉበት አምሮአችን ብዙ ነገሮች ፌል ያደርጉ ይችላሉ ወደ ከፋ ሲል ማለት ነው እንግዲህ 80% የሚሆኑ ሰዎች ምንም ምልክት ወይ በጣም ትንሽ ምልክት ወይ ምንም ላያሳዩ ይችላሉ በጣም ለየት የሚያደርገው ቫይረሱ ይሄ ነው ምንም ነገር ላያሳዩ ይችላሉ ጤናማ ናቸው ተወስዶ ቢታይ ግን ፖዚቲቭ ይሆናሉ በዛን ሰዓት ሊያስተላልፉ ይችላሉ ማለት ነው
15% ደግሞ ማይልድ ይባላል ሞዴሬት ይባላል የተወሰነ አንዳንድ ምልክቶችን ራስ ምታት ትንሽ መድከም መተኛት እነዚህን 15% ያሳያሉ የቀሩት 5% ሲቪር ይባላል ተኝቶ የግድ በኦክሲጅን መታከም ያለባቸው ምልክቶችን ከመተንፈስ የማይችሉ ሰዎች ይኖራሉ ማለት ነው በቀላሉ ከሰው ወደ ሰው በመተላለፍና ሰዎችን በመግደል ከሌሎች ቫይረሶች ይለያል ሌሎች ቫይረሶች ብዙ ሰዎችን በዚህ ደረጃ የማይገለዋሉ ይሄ ግን ከመቶ ሰው ውስጥ በቻይና እስከ 3 ሰው ነው የገደለው ጣሊያን ግን እስከ 70 ሰው እየገደለ ነው ያለው 7% ነው ማለት ነው ሞርታሊቲ ወይም ኬስ ፋታሊቲ ሬት የምንለው አንድ ሰው ከተያዘ 7% ይሞታል ማለት ቀላል ቁጥር አይደለም ማለት ነው በብዛት ስናስበው ወደኛ ሀገር ስንቀይረው ባለን የጤና ስርዓት ብዙ ሰው ከዚህ በላይ ሊያልቅ ይችላል በአፍሪካ የዓለም ጤና ድርጅትም ይሄንን ነው ያስቀመጠው አፍሪካ ውስጥ በጣም ከባድ የሆነ ክስተት ሊፈጠር ይችላል የተባለው የዓለም ጤና ድርጅት ያሳየው ይሄ ነው ስለዚህ ልዩ የሚያደርገው ቶሎ ቶሎ መዛመቱ ሰዎችን መግደሉ በቀላሉ ከአንድ ቦታ ወደ ቦታ በተለይ ከግሎባላይዜሽኑ አንፃር ሰዎች በጣም ያሳስፉታል በሽታውን ይሄ ነገር ትንሽ ለየት ያደርጋል ቫይረሱ ማለት ነው ከቦታ ቦታ መልኩን ቀያይሯል ወይ ለምሳሌ ትንሽ ግር ያለኝ እኔ ሰሞኑን ዜናዎችን ስከታተል ሁኔታዎችን ሳይ ጣሊያንን በጣም በሚያስፈራ ሁኔታ እየጨርሳት ነው ስፔን ትከተላለች ከዛ ቀጥሎ ኢራን በመዋቾች ቁጥርና በወረርሽኙ ብዛት ቁጥር አለች ቀጥሎ ለአሜሪካ በጣም የሚያስፈራ ነው የአፍሪካ ጣገና አለየለትም በደፍረት ለመናገር ይናል እናልቃለን ይላል ተርፋለን ለማለት ገና አላወቅ ነው ጀርመን ባለችበት ሁኔታ ፈረንሳይ እንደዛው ጀርመን እና ሌሎች አውሮፓ ሀገሮች እንዴት ነው የተረፉት ከዚህ ወረርሽኝ ከቦታ ቦታ የቫይረሱ የተመቸው ነገር አለ የተስፋፋበት መንገድ ነው ወይንስ መልኩን ቀይሯል አው ጥሩ ይሄ እንግዲህ በጣም የተጠናን ያለው እኛም ለአገራችን ምንድነው ከነዚህ አገራት የምንማረው ብለን በትላልቅ ዕውቅ የሆኑ ሳይንቲስቶችን በእኛ ሀገር ሙጨግር ያሉትንም ያስተናን ያለ ነው ሌሎች ሀገሮች ስለምንድነው እንደዚህ ሆነውን የሚለውን ያው ሙሉ በሙሉ ጥናቶቹ ያላለቁና በሂደት ያሉ እንዳለ ሆኖ ግን ከሁለት አንጻር ማየት አስፈላጊ ነው የሚሆነው አንደኛ የአካባቢው መመቻቸት እንዲሁም ደግሞ የሰዎቹ የኑሮ ሁኔታና የጥንቃቄ ጉድለትና የተለያዩ ነገሮች ከዚህ ጋር ተገናኘ አንድ በአንድ በኩል ማየት ሁለተኛው ደግሞ የቫይረሱ ራሱን የመቀየር ባህሪ እሱን በሁለቱም መንገድ ማየት አስፈላጊ ነው የሚሆነው በተለይ አሁን ቻይናና ሳውዝ ኮሪያ በደንብ አሁን የመቀነስ ሁኔታ ታይቷል ምን አድርገው ነው የቀነሱ ሌሎቹ ለምን አልቻሉ የሚለው በራሱ መተንተን ያለበት ጉዳይ ነው እንግዲህ በተለይ አሁን የጣሊያኖችንና የስፔኖችን ስንወስድ ሶስት ነገሮች እየተለዩ ነው ያሉት አንደኛ ችላ ማለት ይሄ ቫይረስ አያጠቃንም በተለይ አፍሪካዎችን ነው የሚያጠቃው እኛ ጋር ብዙ አይደርስም የቻይና በሽታ ነው አዎ የቻይና ቫይረስ እየተባለ ስም እየሰጡት እንደው በቃ እንደ ተራ ነገር ሲታይ ነበር ማለት ነው መጀመሪያ አካባቢ እንደውም ይሄ የጉንፋን አይነት ነገር ነው ፀሐይ ሲመጣ ይጠፋል የሚባሉ ቀላል ዝም ብሎ ሲወሩ ነበርውና ጣሊያን ነገር በጭራሽ ይሄን አልተበቀችም ይመጣል ብላ ማላሰበችም ግን ዞሮ ዞሮ ገብቷል ወደ ጣሊያን መጀመሪያ ማልተጠነቀቁም ከገባን በኋላ ለአንድ ወር ያክል ጣሊያን በሽታው እንዳላታቀም ነበር ለአንድ ወር በየቦታው እንግዲህ ቀደም እንዳነሳ ነው ከሳምባ ምች ጋር ይመሳሰላል በሽታው ስለዚህ በየቦታው የሳምባ ምች ቁጥር ጨምሯል ብሎ እንዲሁ በዳታ ሲያዩ ነበር ጣሊያኖች ወደ ኋላ ከውሳሎቻቸው በሙሉ ይሄ የሳምባ ምች ያላቸው በሽታ ስፓይክስ ያደርግ ነበርና በተለያየ ነገር ሲያክሙ አይድኑ ነበር ሰዎቹ ስለዚህ የሆነ ነገር የሆነ እንደሆነ ሌት ሆኖ ከአንድ ወር በኋላ የደረሰበት ማለት ነው ሶሪ በዛ ሰዓት ሌት ሆኗል ማለት ነው ከተስፋፋ ህዝብ ውስጥ ከገባ በኋላ ኮሚኒቲ ኤፒዲሚክሱ ከተስፋፋ በኋላ ነው የነቁት የስፔንም በተመሳሳይነት ይሄ ጉዳይ እነሱ ጋርም ታይቷል ማለት ይሄ አንዱ ጉዳይ ነው ሌላኛው መታየት ያለበት ከነጣሊያንና ከስፔን ጋር እነዚህ በተለይ ጣሊያን በጣም ኦልድ ኤጅ የሆኑ ሰዎች የሚኖሩበት ቦታ ነው በተለይ አንዳንድ ዩሮፕ አገር በተለይ እንደ ጣሊያን እነዚህ የቆዩ ሰዎች አንድ ቦታ ላይ ያስቀምጧቸዋል ትላልቅ እንትኖች አሉ ልክ መዋለ ህጻናት እንደምንለው ኦልድ ሲቲዝን ብሎ የሚቀለቡበት ኬር የሚደረግበት ቦታ አለ እዛ ከገባ ሰዎቹ አቅም ስለሌላቸው የመከላከል አቅማቸው በጣም ደካማ ስለሆነ በብዛት የሞቱት more than 75% የሞቱት እነሱ ናቸው ጣሊያን ውስጥ ማለት ነው እነሱም አንድ ተጨምሯል ችግሩ ብሎ ያስቀምጣሉ ተንታኞች ሳይንቲስቶቹ ግን ይሄ ከኢንቫይሮንመንት ከሰዎቹ ጋር የተገናኘ ነው ከኢንቫይሮንመንት ጋር የተገናኘም ደግሞ ቀዝቃዛ ነው አሁን ጣሊያንና በተለይ ስፔን አካባቢ በጣም ቅዝቃዜ አለ ቅዝቃዜ ለቫይረሶች በጣም ይመቻል ልክኛ ማገር አሁን ጉንፋን ቅዝቃዜ ያለበት ጊዜና እንዲሁም ደግሞ ይሄ አየሩ ትንሽ ጥቅጥቅ ያለና እርጥበት አዘል ሲሆን የሚተላለፈው
ያ ለኮሮና ቫይረስ በጣም ምቹ ጊዜ ነው። በጣም በቀላሉ ለመተላለፍ አየር ላይ እንዲቆይ ያረጋል። ከሰው ወደ ሰው ደግሞ እንዲቅዝቃዜ ጊዜ ይጣጋጋል፣ ተቃቀፋል አብሮ። በጣም ይሄ ነገር ጨምሯል ትራንስሚሽኑን ጣሊያንና ስፔንስ ብሎ ያስቀምጣሉ። ከዛም በላይ ግን አሁን በደንብ የተጠና ያለው ቫይረሱ ራሱን ለማኖር ሲል በየጊዜው ሁኔታዎችን ይቀያየራል። ይሄ በሳይንሱ ሙቴሽን ይባላል። ስለዚህ ቫይረሱ ራሱን ሲያራባ የበፊቱ መልክ ሳይሆን ሌላ መልክ ይዞ ይመጣል ማለት ነው። በዛው ልክ ሰዎችን የመግደል አቅሙን እየጨመረ ሰው ውስጥ የሚኖርበት ሁኔታዎችን ያመቻቸ። ያው እንግዲህ በዚህ ዓለም ላይ እነዚህ ማይክሮኦርጋኒዝምና ሰዎች በአለም እንትን ስናይ ምህዋርስና እየተዋጋን የመጣ ነው ማለት ነው። ለምሳሌ ፔኒሲሊን መጀመሪያ ሲፈጠር ባክቴሪያን የሰው ልጅ አሸነፈ ማለት ነው። ቫይረሶችን ግን እስካሁን አላሸነፍናቸውም። እየታገልን ያለነው መድኃኒትም አልተገኘም። ክትባት ነው ያለው እንጂ መድኃኒት አልተገኘም። ስለዚህ እየተጋፋፋን ነው በዚህ ምድር ላይ የምንኖረው ማለት ነው። አቅማቸውን እያጠናከሩ ያለበት ሁኔታ አሁን ኮሮና እንግዲህ ዓለም እጅ እየሰጠች ነው ያለችው ማለት ነው ብዙ ቦታ ላይ። ስለዚህ ፎርሙን እየቀየረ እንደሆነም በአንድ በኩል ማየት ይቻላል። እንደዛም ይሁን እንጂ የሰው ልጆች ግን ከጠነከሩ ማሸነፍ እንደሚችሉም ከሳውስ ኮሪያና ከቻይና እየተማርን ያለ ነው። አሁን ሳውስ ኮሪያ በሰፊው ትልቅ ስራ ስለተሰራ የበኮማንድ አይነት ህብረተሰቡ በደንብ መንግስትን በመስማቱ በደንብ ጥንቃቄ በማድረጉ ግን ዊን እያደረጉ እንዳለ እናያለን። ጣሊያን፣ ስፔን፣ አሜሪካ ግን በጣም በአስቸጋሪ ሁኔታ ውስጥ እንዳሉና አንዳንድ ቦታ እጅ እየሰጡ ነው ያሉ። ጣሊያን ጠቅላይ ሚኒስትሩ አልቅሶ ከላይ ካልሆነ በስተቀር በእኛ ደረጃ የምናደርገው ሁሉ አድርገናል ያለበት ሁኔታ አይተናል። ስለዚህ ቫይረሱ ራሱ መቀያየር፣ ሁኔታዎች መመቻቸት፣ የሰው ልጆች ችላ ማለትና ይህ በሽታ ምንም አያደርገንም ማለት አለመጠንቀቅ፣ ለምሳሌ ሚላንን ወደ ሌላ ቦታ እንዳይሄድ እናጉራለን ብሎ ሲነጋገሩ ከሚላን ሰዎች ተነስቶ ያው ኳራንቲን እንዳይደረግ በኋላ እንዳይከለከሉ ወጥቶ በሽታውን ይዞ ወደ ተለያየ ቦታ ነው የተበተኑት። አዎ መንግስት በኋላ እንዳይዛቸው ማለት ነው። እነሱ ግን በሽታውን ይዞ ይወጡት ማለት ነው። ኦልሬዲ ኢንፌክትድ ናቸው። ሌላ ቦታ ሄዶ እነሱም እየበከሉ ያው የረሰቡም አንዳንድ ጊዜ መንግስት የሚለውን አለመስማትም አስከፊ ሁኔታና ዋጋ እንደሚያስከፍልም ታይቷል ማለት ነው። እዚያ ሀገር ወደኛ ሀገር እንመለስና እንዳሉት ከፍተኛ የሆነ ቸልተኝነት አለ። በየጎዳናው ላይ እጅ መታጠብ ብቻ ነው። እጅ ታጥበን ቀጥሎ ምን እናገኛለን? አሁንም አሁንም እንታጠባለን ወይስ ቀጥሎ እንደገና ሌላ አይነት ንክኪ ላይ ነን? በምን አይነት ሁኔታ ነው ወደ በትራንስፖርት የምንሄደው? ምን አይነት መዘናጋት ነው ያለው? በእውነት ጣሊያን የሆነችውን ብንሆን እንችለዋለን ወይ? እንቋቋማለን ወይ? በህይወትስ ኮሮና ባይገለን ሀዘንና በእኛ አይነት ማህበራዊ ቅርርብ፣ በእኛ አይነት አኗኗር ይህን የመሸከም ጫንቃ አለን ወይ? እውነት ነው። ያው እንግዲህ ህብረተሰባችን ማወቅ ያለበት የማንወደው ነገር መቶ ከሚወርሰን የምንወደው ነገር መተው የሚመረጥ ይመስለኛል። እንግዲህ ስለዚህ በሽታ መቶ ብዙ ሰዎች እስከሚሞቱ መጠበቅ ያለብን አይመስለኝም። ብዙ ወንድሞቻችን እህቶቻችን እስከምናጣ ድረስ ከዛ በኋላ እንዲሰማን ማድረግ የለብንም። ከሌሎች ሀገሮች በቀላሉ መማር እንችላለን። እርሶ እንግዲህ በቅርበት እየመሩት ያሉት ትልቅ ጣቢያ አለ፣ የጤና ሴክተሩን እየመሩ ነው፣ በኃላፊነት ነው ያሉት። አንደኛ በዓለም ላይ መድኃኒት የለውም፣ ሁለተኛ እንደ አፍሪካና እንደ ኢትዮጵያ እናንተ ለዚህ ቫይረስ መልስ አላችሁ ወይ? በቂ ጓንት አላችሁ ወይ? በቂ መሸፈኛ አላችሁ ወይ? በቂ መድኃኒቶች ትሪትመንቶች አሏችሁ ወይ? በእርዳታ አይደለም ወይ? እስከዛሬ ድረስ የኢትዮጵያ የጤና ሁኔታ በእርዳታ ተደግፉ፣ ይህንን በግልጽ ብናወራበት ይሻላል። በግልጽ እኛ በሽተኞቻችን የምናድንበት ቀርቶ የምንንከባከብበት በቂ ነገር የለንም የሚለውን መገንዘብ ያስፈልጋል። እውነት ነው። ያው እንግዲህ መቼስ እንግዲህ ህዝባችን በጣም በየቀኑ የሚነገረውን ነገር ይሰማል። ዓለም አቀፍ ሁኔታ ያለበትን ሁኔታ በቀላሉ ማየት ይቻላል። አለን የሚሉ አገሮች ጤና ስርዓታቸው በጣም ጠንካራ የሆነ አሁን ጣሊያን በኢሮፕ ከጀርመን ቀጥላ ትልቁን የጠንካራ የጤና ስርዓት ያላት ጣሊያን ናት። አሜሪካም ቢሆን ቀላል አይደለም። ስለዚህ እነዚህ አገሮች እንኳን በጣም ተፈትኗል። ስለዚህ ይሄ ጉዳይ በዛ በተስፋፋው ሁኔታ በእኛ አገር ከመጣ አፍሪካ ላይ ከመጣ ልንሸከመው አንችልም። ደፍጥጦ ነው የሚያልፈው። በጣም ብዙ ጉዳቶችን ነው የሚያመጣው። ጉዳቱ ደግሞ የጤና ጉዳት ብቻ ሳይሆን የፖለቲካ ቀውስ ያመጣል፣ የኢኮኖሚ ቀውስ ያመጣል፣ አጠቃላይ ማህበራዊ ቀውስ ነው የሚያመጣው ማለት ነው። ስለዚህ ይህንን መገንዘብና
እውነት እንደሆነ መውሰድ በጣም አስፈላጊ ነው የሚሆነው። ስለዚህ ምንድነው የምናረጋው? በኋላ እንደ ጤና ሴክተር ያለንበትን ነገር ለገጽ ይችላልው። ግን ለጊዜው እንግዲህ ፖሊሲያችንም መከላከል ላይ መሰረት ያደረገ ነው። በእኛ ሀገር ብዙ በሽታዎች ህብረተሰቡ ሊከላከለው ይችላል። መንግስት እንሽ ይደግፋል፣ ህብረተሰቡ ግን በራሱ ይከላከልና በራሱ ጤናውን ያመርታል የሚል ነው መሰረቱ ማለት ነው። ስለዚህ አሁንም ይሄ በሽታ መከላከል ላይ መሰረት ያደረገ አፕሮች ነው የምንከተለው። እጃችንን በሰላሳት ከምንታጠብ ከሆነ ከዛም ርቀትን የምንጠብቅ ከሆነ አላስፈላጊ የሆኑ ቦታዎችና በተለይ መታፈን ቦታዎች የማንሄድ ከሆነ ከቤት የማንወጣ ከሆነ ለስራና ለአስፈላጊ ጉዳይ ካልሆነ በስተቀር አልኮል ከተጠቀመን 80% ይሄን በሽታ መከላከል እንችላለን። እስከ 80% ማለት ነው። በሽታውን በክፉ መንገድ ብናስቀምጠው ግን መልካም ነገሮችም ደግሞ አለው። በመታጠብ በስነ ስርዓት አግባብነት ያለው ጥንቃቄ ከወሰድን መከላከል ይቻላል ማለት ነው። ስለዚህ ትልቁ ይሄ ነው። ይሄ መያዝ አለበት። ከአገራችን ነባራዊ ሁኔታ ጋር፣ ከኢኮኖሚ ብቃታችን ጋር፣ ከጤና ስርዓት ጥንካሬያችን ጋር ስናስተያየው አዋጭ የሆነው ከዞቹ ከመጡ በኋላ ማከም ሳይሆን አንችለውም ሱንት አድርገን ስለማንችል ማለት ነው። ስለዚህ መከላከሉ ላይ በጣም ማተኮር አለብን። ይሄን ደግሞ ለማድረግ ብዙ ሰዎች ኃላፊነት አለባቸው። በተለይ የሃይማኖት አባቶች በጣም ትልቅ ኃላፊነት አለባቸው። ዛሬም ደግሞ ያው በየቦታው መናቸው ነገሮች አሉ። ሰው ተሰብስቦ ቤተክርስቲያን መሄድ፣ መስጊድ መሄድ፣ ቸርች መሄድ አሁንም አለ ማለት ነው። ተጠጋግቶ ሰው መቀመጥ። ስለዚህ የሃይማኖት አባቶችም ጠንካራ አቋም ሊኖራቸው ይገባል። ህብረተሰቡ ፈጣሪውን ማምለክ አለበት፣ መጸለይ አለበት። ግን ከቤቱ ማድረግ ይቻላል። መጠንቀቅ ሃይማኖተኝነትን የሚከለክል ጉዳይ አይደለም ማለት ነው። አብሮ የሚሄዱ ነገሮች ናቸው። ሁለቱንም ብናረግ ይህም ማድረግ አስፈላጊ ነው። ደግሞም አሁን መጀመሪያ ስብሰባዎችንም 40-50 ሰው ስንል ነበር። እውነት ነው። መጀመሪያ እኛም በዚህ ደረጃ ገፍቶ ይመጣል ብለን ስላላሰብም ማለት ነው። አሁን ስናይ ግን ሰው ከቤት እንዳይወጣ ማድረግ ነው። ብዙ አገሮች ሰውን ወደ ቤት ነው የመለሱት። እንዳትወጡ ነው ያሉት ማለት ነው። ማንም ሰው መውጣት አይችልም። ከወጣንም ደግሞ ምግባችን ለመግዛት ለህክምና ካልሆነ በስተቀር መውጣት አስፈላጊ ሆኖ ካልተገኘ በስተቀር ለምንድን ነው ሰው አንድ ሁለት ሳምንት ቢታገስ በጣም ጥሩ ይመስለኛል። ትራንስፖርቴሽን ላይ ስናይ፣ አሁን ባስ ታክሲ ላይ ስናይ እውነት ነው ሰው አንዳንድ ቦታ ላይ ወክ ብናረግ በእግራችን ብንሄድ በጣም አስፈላጊ ከሆነ ግን ታክሲዎችን በጣም ቢጠነቀቁና ሰው ትንሽ ተራርቆ ቢቀመጥ እና አንዳንድ ማድረግ የምንችላቸውን ነገሮች ሳንሰስት ኮንሽስ ሆነን ማድረግ አለብን ብለን ማድረጋችን በጣም አስፈላጊ ነው የሚሆነው። ይሄ በጣም አዋጭ ነው። ከዛ ውጪ ግን ለጤና ስርዓቱ ምንችለው ነገር እያደረግን ነው። እንግዲህ የኢትዮጵያ ጤና ስርዓት እንዲሁም የአፍሪካ ጤና ስርዓት ገና ብዙ ነገር የሚቆረው ነው። ቤዚክ የሆኑ ሰርቪሶች ካልሆኑ በስተቀር እንዳደጉት አገሮች የምንመካበት ነገር የለንም። አንቺም እንዳልሽ ብዙ ነገሮች በድጋፍ የምንደገፍበት ኤች አይ ቪ፣ ቲቪ፣ መላሪያ የምንላቸው ነገሮች በድጋፍ ላይ ተንጠለጥሎ ናቸው። ያ ማለት ግን መንግስት የራሱ ሮል እየተወጣ አይደለም ማለት አይደለም። ከህብረተሰቡን አስተባብሮ መንግስትም ብዙ ለጤና ሴክተሩ ካለው በጀት ትልቁ ሽር የሚወስደው ከትምህርት ቀጥሎ ጤና ነው። ግን የአቅማችን ሁኔታ የታወቀ ስለሆነ ስለዚህ ይህንን ነገር ቢመጣ እንሸከማለን ወይ የምለው አንሸከም። ለምን? አንደኛ ያለን ጤና ድርጅት ለሌላውን በሽታና ሌላውን በሽተኞች በቂ አይደለም፣ አናሳ ነው። ያሉትም ጤና ድርጅቶቻችን በበቂ መሳሪያ በበቂ ህክምና ባለሙያዎች የተሟሉም አይደለም ማለት ነው። ስለዚህ ይከብዳል። ህክምና መሳሪያዎች፣ መድኃኒቶች ያስፈልጋሉ፣ በጣም በገፍ ያስፈልጋሉ። ይህ ብቻም ሳይሆን ብዙ ሰዎች የጽኑ ህሙማን ህክምና የሚያስፈልጋቸው ተኝቶ የሚታከሙ ናቸው። ለዚህ ብዙ አልጋ ያስፈልጋል። ሌሎች ሀገር የምናየው ይህን ሁሉ ማድረግ ይከብዳል ማለት ነው። ስለዚህ ይሄኛው አፕሮች በጣም ከባድ ከብዶ ሲመጣ ነው የምናደርገው፣ እጅ ስንሰጥ ነው የምናደርገው ማለት ነው። ለዚህ የምንመለሰው ለዛ ገፍቶም ከመጣ ትልቅ ሴናሪዮ አስብን እየሰራን ያለ ነው። ልክ የጣሊያን ሴናሪዮ ቢመጣ ምን እናደርጋለን የሚለውን ቴብላችን አስቀምጠን እሱ ላይ እየሰራን ያለ ነው። ትልቅ በጀት ያስፈልጋል። ሰሞኑ 5 ቢሊዮን ብር ጠቅላይ ሚኒስትራችንም ያሉት አለ። እሱንም ከተለያየ አካላት ድጋፍም እየሰበሰብን ያለ ነው። ጃክማ የሚባለው የቻይና ባለሀብትም እሱም ብዙ ድጋፍ እያደረገ ነው። ብዙ ድጋፎችን እየሰበሰብን ያለ ነው። እንግዲህ በሽታው ከገባ ሚሊኒየም አዳራሽንም ያለንም ስታዲየም ወደ ህክምና ማዕከል መቀየራችን አይቀርም ማለት ነው። ስፔን እንደዚህ ነው ያደረጉት። ስፔን ብዙ ስታዲየሞችን ቲያትሮችን ወደ ሆስፒታል ነው የቀየረው። ስለዚህ እንዲህ አይነት ኦፕሽኖችም ስላሉ ህክምናው ላይ ሳይሆን መጠንቀቅ ያለብን ነገር ላይ መጠንቀቅ ነው። ጤና ስርዓቱ እንግዲህ ብዙ ነገር ገብተን እየሰራን ነው ያለ ነው የሚለውን ነገር ለማንሳት እፈልጋለሁ። አንደኛ ምን አይነት ምልክት የያዙ ሰዎች ነው ያገኛቸው ታካሚዎች፣ ህመምተኞች? ሁለተኛስ ደግሞ በዚህ አንድና ሁለት ሳምንት ውስጥ ወዴት ያሸቅባል ኮሮና በኢትዮጵያ? አዎ እንዳልኩት እንግዲህ በደንብ ይህን ቁጭ ብለን አሁን እያየን ያለ ነው። ዓለም አቀፍ ትሬንዱ ወዴት እየሄደ ነው ያለው፣ በተለይ ደግሞ አፍሪካ ምን እየሆነ ነው ያለው፣
እንግዲህ ወደ ኢትዮጵያ የሚገቡ ያው 30 ከ30 ሀገር የሚመጡ ፍላይቶች ቢቆሙም ሌሎች ሀገሮች ተወሰኑ አሉ። እነሱ ምን ይመስላል እዛ ሀገር ያለው ነገር የሚለውን ነገር በደንብ እየተጠናን ያለው ያ ብቻም ሳይሆን አሁን ፖርታል ኦፍ ኢንትሪ የሚባሉ በየቦርደሩ ከሶማሌ ጋር ከጅቡቲ ጋር ከሱዳን ጋር ከኤርትራ ጋር የሚገቡ የሚወጡ አሉ። እሱ አይ ሆፕ ከዚህ በኋላ ይዘጋል ብለን ትላንት ማቅጣጫ ስለተቀመጠ ይዘጋል። እሱን እያጠናን ነው ያለነው። እንግዲህ 3 ሰናሪዎችን አስቀምጠናል። አንደኛው ልክ እንደ ጣሊያን በጣም ከአቅም በላይ የሚሆነ ነገር ሊመጣ ይችላል። በተለይ ኮሚኒቲ ዋይድ የሆነ ህብረተሰብ ውስጥ ተሰራጭቶ ብዙ ሰው ሊጎዳ ይችላል የሚለውን ለእሱ ምን እናደርጋ እንዴት እንሄዳለን የሚለውን ነገር አስቀምጠናል። ሌላ ደግሞ መካከለኛ የሆነ ሰናሪዮ በተለይ አሁን አንዳንድ ሀገሮች እየተቋጠሩ ያሉ አሉ፣ እንደነ ሲንጋፖር፣ ታይላንድ የሚባሉ በእነሱ ደረጃ ቢመጣ ምን እናደርጋለን፣ ለዛ ምን አለን የሚለውን እያየን ነው። ደግሞ በጣም ከዚህኛው የተወሰነ ሊጨምር ይችላል፣ ግን ኬዞቹ አሁን እንደምናየው በየቀኑ በየሁለት ቀኑ እየተንጠባጠቡ ሊመጡ ይችላሉ። የተወሰነ ጊዜ እንደዚህ እንቆያለን ብለን በሶስቱም ሴናሪዮ ተዘጋጅተናል። ግን ትልቁ አሁን የያዝነው ወርስ ሴናሪዮ የመጨረሻው የከፋ ይመጣል በሚለው መንገድ ነው ይዘን እየሄድን ያለ ነው። ይሆናል አይሆንም እንግዲህ በአጠቃላይ አፍሪካ ላይ ያለው ጣፈንታችን ሰፊ ትንታኔና ሰፊ ጥናቶች ያስፈልጋሉ። እዚህ ላይ ቁጭ ብለን ይሄ ይሆናል እዛ ይሆናል የምንለው ነገር ትንሽ ሊከብድ ይችላል። የማይመጣበት ግን እንትን የለም ብለን መቀመጥ አንችልም። ለምን? የህብረተሰባችን አኗኗር በጣም ይሄ አብሮነት፣ አብሮ መብላት፣ አብሮ መተቃቀፍ፣ አሁን እንኳን ሰው ረስቶ ይጨባበጣል እየተነገረ እንደዚሁ የሚባሉትን ነገሮች ወስዶ ማድረግ ላይ እነዚህ በጣም ያጋልጡናል ማለት ነው። ያ ብቻም ሳይሆን ደግሞ ቫይረሱ ቅድም እንዳልነው እዚህ ሲመጣ ፎርሙ እየቀያየር ሊሄድ ይችላል። ሌላው ደግሞ የህክምና ስርዓታችን እንዲሁም ደግሞ ሁሉም ሰው ተባብሮ ባለው ነገር አብሮ መስራት አለመቻልና ሁሉም የየራሱን ስራ ብቻ መስራት ያለው ሪሶርስ አንድ ላይ አንጥተን አንድ ላይ ወደዚህ ጦርነት እንግዲህ ጦርነት ነው ከኮሪያ ጋር ከኮሮና ጋር የሚደረገው ግብግብ እንደዚህ አይነት ትሬንድም ትንሽ አስቸጋሪ ነው። በጋራ የሚሰሩ ስራዎች ይህን ስናይ ሊመጣ የሚችለው ነገር እንዲሁ መገመት ይቻላል ማለት ነው። እንግዲህ ምንድን ነው ትንሽ ማየት ያለብን ነገር ህብረተሰባችን እንደው እንደ ቀላሉ ማየት የለበትም። እስካሁን የመጡት ኬዞች በብዛት ከውጭ ነው የመጡት። ኢትዮጵያውያን አንድ አራት ኢትዮጵያውያን ላይ ታይቷል። በብዛት ከውጭ የመጡ ናቸው። እነሱ መጥቶ ከእነሱ ጋር ንክኪ ያላቸው ሰዎች ነው አሁን እስካሁን እየታየ ያለው። ወደ 400 የሚሆኑ ሰዎችን ቴስት አድርገናል። ከአፍንጫቸው ውስጥ የሚወሰድ ሳም ናሙና አለ። እሱን ወስደን ቴስት እያደረግን ያለው ከዛ ውስጥ 11 ሰው ብቻ ነው እስካሁን የተገኘበት ማለት ነው። እንዲሁ በቃ ከተለያየ መንገድ የሚመጡ ሩመሮች ሊሆን ይችላል ብለን ያየናቸው ለሁለት ሳምንት ተጠራጥረን የተከታተልናቸው ወደ 1000 ሰዎች ይጠጋሉ ማለት ነው። እንግዲህ እስካሁን ባደረግነው አሰሳ ባደረግነው ክትትል እነዚህ ሰዎች ናቸው የተገኙት ማለት ነው። ሳና ግን ህብረተሰቡ ውስጥ ሄዶ ይሆን ወይ ሚል ግን ብዙ ጥርጣሬ ያለ ህብረተሰቡም ያነሳል። ይህንም በዚሁ ክሊል ለማድረግ እሱን አሁን ባለነው እውቀትና አሁን እያደረግን ባለነው እንደ ጤና ጥበቃ ታች ያለው ነገር በዚህ ደረጃ የለም ብለን ማስቀመጥ እንችላለን። ግን ቴስት መደረግ አለበት ሰው ምልክቶቹ አንዳንዱ ላሳይ ይችላል ምልክት አንዳንዱ ደግሞ ካሳይም ልክ እንደ ጣሊያን ላይ እንዳነሳ ነው ሳምባ ምች ነው ብሎ ሊተውም ይችላል። እስከዛ ሊስፋፋ ይችላል። ይሄ ኦፕሽን አሁንም አለ። ግን ለዚህ እንዲያገለግለን ቴስቶችን እነዚህ ቴስት ማድረግና ሰዎችን ፖዚቲቭ ሆኖትን መለየት በዚህ ሁለት ሳምንት በስፋት እንሰራለን። ወደ ክልል ወደ 10 ከአንድ ላብራቶሪ ወደ 19 ላብራቶሪ በቅርቡ እናሳድጋለን። ስለዚህ በብዛት ቴስት ስናደርግ አለ ወይስ የለም የሚለውን ነገር መለየት እንችላለን ማለት ነው። በዚህ ሁለት ሳምንት ትልቁ ያሰም ነው። በሁሉም ቦታ ላይ ባለፈው የ20,000 ቴስት የምናደርግበት ድጋፍ አግኝተናል። ሌሎችም አሉ። በደንብ ይህን ሰርተን እናቃለን ማለት ነው። በዚህ ውስጥ ምንም ነገር ከሌለና ኔጌቲቭ ከሆነ ደህና ነው ታች ያለው ነገር የሚለውን እናያለን። ወደ አዲስ አበባ ተመልሰ እዚሁ አጠናክረን መስራት ነው ያለብን። እንግዲህ ወደፊት ምን እናደርጋለን የሚለው ነገር እንደየ ሁኔታው እንደ ኬዙ ብዛትና ሁኔታዎችን አጥንተን የምንገልጽ ይሆናል። ዋናው አሁን ሰው በተቻለ መጠን ከቤት እንዳይወጣና እንዲጠነቀቅ፣ ይሄ ሶሻል ዲስታንሲንግ የሚባለው እዛ ላይ ነው የምናተኩረው፣ በጽዳት ላይ ነው የምናተኩረው። ጤና ድርጅቶቻችን ባለን አቅም ሁሉ ማሟላት መዘጋጀት ነው ያለብን ማለት ነው። ትንሽ ከቆየን የሚጨምሩ ነገሮች ካሉ አዲስ አበባን ከሌላው ወደ መለየት መሄድ እንችላለን ማለት ነው። ይሄ እንግዲህ በመንግስት የሚወሰን ነው። እንዲሁ በቀላሉም ሊሆንም ላይሆንም ይችላል። ሁኔታዎችን በደንብ መታየት አለባቸው። ኬዞቹ እንዳይሄዱ ትልቅ ጥንቃቄ ማድረግ ስላለብን እንዲህ አይነት ነገሮችንም መወሰን እንችላለን። እንግዲህ ገፍቶ ከመጣ የአስቸኳይ ጊዜ አዋጅም ሊታወጅና ሁሉ ቦታ ላይ እንቅስቃሴ ሁሉ ሊቆም እስከሚችልበት ደረጃም ልንሄድ እንችላለን ማለት ነው። ይህን የሚወስነው ሁለት ነገር ነው። የበሽታው ስርጭት አንዱ፣ ሁለተኛው ደግሞ የእኛ የመንግስትና የህብረተሰቡ ለበሽታው ያለው ምላሽ
መንግስት እንዴት እየመለሰን ያለው? ጤና ድርጅቶች እንዴት እየተዘጋጁን ያሉት? ህብረተሰባችን ደግሞ ራሱ እንዴት እየተከላከለን ያለው? የዚህ የሶስቱ አካላት ጫዋታ እንግዲህ የሚቀጥለውን ስቴፓችን ይወስናሉ። በደንብ ከሰራን ሁላችንም ተስማምተን በሚንለው መንገድ የሚነድ ሆነ ሚዲያዎቻችን በደንብ ህብረተሰቡን ካስተማሩና የአመለካከት ለውጥ ህብረተሰቡ ውስጥ የሚመጣ ሆነ የድርጊት ያደረገ ለውጥ የሚመጣ ሆነ ተግባቦት ከፈጠረን በሽታውን ቢያንስ መያዝና መገደብ ከአዲስ አበባ እንዳይወጣ ማድረግ የተወሰነ ኬዞችን መጥቶ ይችላል ነው እንይዛለን። ጤና ድርጅቶቻችን ደግሞ የማይሸክሙ ጫና አይመጣባቸውም ተንገዳግረንም ቢሆን እንወጣለን ብለን እናስባለን። ባደበኩል አሁን ያልኳቸው ነገሮች ግን ስራ ላይ ካልዋሉ በደንብ ካልሰራን አስፈላጊው ትብብር ካልተደረገ ህብረተሰቡ አሁን ችላ እንደሚለው ችላ የሚል ከሆነ ጥንቃቄ የማይደረግ ከሆነ ግን ማህበሩ ለማጣብን ይችላል የሚለውን ስለዚህ የኛ ስራ በተለይኛ ዝግጁነት በጣም ይወሰናል የሚለው መያዙ ጥሩ ይመስለኛል።